ከዛ በኋላ አላደርገውም አለ። እስኪ ነጃሺ ያንን ሰጥቶ ውሳኔ ቢሰጥ መካ ውስጥ ሌላ ገበር ተጠርጥሯል። የሀገር ሚኒስትር ይዘወጡ ከሃዲዎች ተብለው ሊሰቀሉና መቀጻጫ ሊሆኑ ነበር የታሰበው። ስለዚህ አላደርገውም አለ። ሳላነጋግራቸው ያመጡትንም ለሳላቀው ምን እንደሆኑ ለምን እንደሚመረጡኝ አላደርገውም አለ። ጥሩልኛ አለ። ችሎቱ ተጀመረ፣ ተነበበ፣ ተሰማ። ከዛ በኋላ የውሳኔ ሀሳብ ሊመጣ ነው። ውሳኔው ምን ነበር? ዛሬ የተባበሩት መንግስታት በአንደኛው ክፍለ ዘመን ያልነበረበት ያልደረሰበት ችግር አጋጣሚ ይሄንን ጉዳይ አልሙስተቂል ለሚባል ቻናል ዶክተር መሐመድ ሐሺም ወዳችን ለተናለ አንተ እናንተ ምዕራባውያን ከሻራት መቶ ዓመት በፊት ነጃሽ የተጠቀመውን ስልት ብትጠቀሙ የተሻለ አይሆንም ወይ? በዓለም ፈተ ለማምጣት አላቸው። እንግዲህ የመሰከሩ ልጅ መጡት ማለት ነው። በዛ ውሳኔያቸው ሲሰጡ አንደኛ የሴቶች ተሳትፎ ነበረ። መካ ውስጥ ግን ሴት በተረሸም ነበረ እዛን ጊዜ። ሁለተኛ ክሱ ተሰማ፣ ውሳኔ የተሰጠ። በውሳኔው ምን ተወለደ? የፖለቲካ ጥገኝነት፣ የሰብአዊ መብት ማስከበር፣ የሃይማኖት ነፃነት። ምክንያቱም አብደላህ ብን መስዑድ መካ ውስጥ ሱረት ረህማንን አንብበው ጭንቅላታቸው ተፈንክቶ ደማቸው ፈሷል። ስለዚህ እዚህ ግን በቤተ መንግስት ተነቦ ባነበር የተራጩበት ቁርአንን በማክበር ማለት ነው። ቁርአን የተከበረበትን አገር ዛሬ መጥቶ የአማራ ክልል መስጊድ ማቃጠል ማለት ይሄ ፍጥራዊነትን መካድ መሳት ማለት ነው። ለማንኛውም እነኚህ ደንቦች ተወረዱ። የፖለቲካ ጥገኝነት፣ የሃይማኖት እኩልነት፣ የሃይማኖት ድርድር፣ የሴቶች መብት እኩልነት፣ ከዛ ቀጥሎ ዋናው የዓለማችን በሽታ ሙስና መዋጋት ነው። ሙስና ነው ዓለምን ያጠፋው። ከዛ በኋላ ያም ያመጣለኝ ሮቄ ጋር ያህል ወርቅ እንኳ ብሰጠኝ እነኚህን ሰዎች አላስረክብም ይዘህ ተመለስ አለው። እናንተ ሹሞች ናችሁ በሀገሬ ናላቸው። ሹም ማለት ፈራጅ ቆራጭ። መጠለያ ተደረገላቸው፣ ምግብ ተደረገላቸው። 16 ዓመት ሲቆዩ እዚህ ሀገር አንዳቸውም አልተፈነከቱ፣ አንዳቸውም አልተደፈሩ። 15 ወንዶች 5 ሴቶች ተወልደዋል። 10 ወንዶች 5 ሴቶች ሙተው እዚሁ ሀገር ተቀብረዋል። የኢትዮጵያ መሬት ይሄንን አስባቸውን በአቅባት አቅፋ ትገኛለን። ከዛ በኋላ እነማን ናቸው የተሰደዱት? እጅግ ምርጥ እንቁ የሚባሉት የነቢዩ ሰለላሁ ዐለይሂ ወሰለም ተከታዮች ከልጆቻቸው ሩቅያ ከሚስቶቻቸው ሰውዳ ቢንት ዘባ፣ ረብላ ቢንት አቢ ሱፊያን፣ ኡሙ ሰለማ እናገኛል። ከኹለፋኡ ራሺዲን ዑስማን ብን አፋን ያ ዑስማን ብን አፋን ብቻ ዱዓ ረጁል ተስተሒ ሚንሁ መላኢካ እዚያ ሀገር መጥተው ተጠልለው ዱዓ ያደርጉት ብቻ መሬት ላይ ይወድቃል አይወድቅም በምንም አይነት። ጃዕፈር ብን ጣል ተደብሮማሲዎች ከዑለማዎች እና አብደላህ ብን መስዑድ ከዳዕዎች እና አቡ ሙሳ አልአሽዓሪ በጀነት ከተሰበሰሩት አብድራህማን ብን አውፍ አዙበይር ብን አልዓዋም እነኝህ እናገኛለን። እንግዲህ ያስተናገደቻችሁ ሀገር እጅግ ምርጥ ሰሓቢዎች የሚባሉት ናቸው። ለነቢዩ ስ ይሄ አለፈ። ከዛ በኋላ ምን ሊከሰት ነው? ነቢዩ ስ ሰለም ቀጠሉ ጥሪያቸውን። 621 ላይ ደረሱ። 621 ላይ ያፈታቸውና የከድጃ ሞት መጣ። ነቢዩ መካ ውስጥ ለአደጋ ተጋለጡ። ወደ ጣይፍ ሄዱ። አልሆነም ነገሩ፣ የባሰ ነበር። ተፈነከቱ ደግሞ ተመልሰው እዚህ ያሉ ተከታዮቻቸው ቁም በሰላም አሉ። ከዛ ተቀጥሎ አላህ ሱብሃነሁ ወተዓላ ምናልባት እንሸጫለ የሰፊሩል ቃኢም የሚለው መንዙማቸው ይህም በዝርዝር ያስቀምጥልኛል። ና ቶሎ እንመካከር ብሎ ወደ ሚዕራጅና የስራ ጉዳይ ሊመጣ ነው። ወጡ። 93 ሚሊዮን ኪሎ ሜትር አቋርጠው ነው የሄዱት። ደቂቅ ባልመላሽ ጊዜ አንድ አውሮፕላን ከመሬት ቢነሳ 17 ዓመት ከ6 ወር ያስፈልገዋል። እሳቸው ግን በተወሰነ ሰዓት ደርሰው መልእክታቸውን ተቀብለው ተመለሱ። ስለዚህ ይሄ ሁሉ ሙዕጅዛ ነበር የታየው። ከዛ ከተመለሱ በኋላ አና አቡ ጃህልን ሂደው ሲያነጋግሯቸው፣ ምክንያቱም ነቢዩ ስ ሰለሙ መሀኔ አጎታቸው ልጅ ቤት ነበር ያረፉት። ከዛ ነው ህይወት ይባላል የወጣው ከሂጅር ይባላል። አይሆንም ብላ አንገታቸው ለስጣቸው ወደቀች እንደሆነ፣ ምክንያቱም ላይ ሰማይ ደርሶ የመጡት መብረቅ ነገር መታኝ አለች። ተቢያ የምትባል ሀበሻዊት አገልጋይ ነበራል። ያ ተቢያ ተከታታይና መሐመድ ላይ ግን እንደሚደርስበት ሪፖርት አድርግልኛል። ተከትለ ሄደች። ከእነ አቡ ጃህል ጋር ቁሞ ሲከራከሩ ከጀርባቸው እንደ ደህንነት ቁማ የነበረችው ተቢያ አልሐበሽያ ነበረች። ይሄ ማንዱ ፈጥላችን ነው። ከዛ በኋላ ለአቡበክር ተነገራቸው። ኢንካነ ቃል ፈቀድ ሶደቅ። ከዛ ረሱ ድግ የተባሉት ነቢዩ አቡበክር ረዲየላሁ አንሁ ያው ረጅምና አጭድ እየመጣ ነው። ከዛ እነማንም ተመልጡ። ይሄ ሁለተኛው ሌላው ምዕራፋችን ነው።
622 ላይ የግድያ ጽንሰ ሐሳብ ተጠነሰሰባቸው ለነብዩ ሰለላሁ ዐለይሂ ወሰለም። ግዴታ ነበረ ወደ መዲና መሄድ። ወደ መዲና ሲሄዱ በዛን ጊዜ 100 ግመለው እንግዲህ ስጦታ ማለት 100 ኩብራ መኪና ሱን ያገኘ ያመጣ አሜሪካኖች 25 ሚሊዮን ዶላር እንደሚመድቡት ማለት ነው። አንድ ዳሸባሪ ብለው ለማህዛን ደሞስሊም። ከዛ በኋላ መዲና ሄዱ። መዲና ምን ተደረገ? ጥበቃ ተደረገላቸው። ምክንያቱም የመካ ቁረሾች ማደኛው ተውባቸዋል። እዛ ጥበቃ ላይ ቢላልና ማህጃል ሐበሽ ነበሩ። በተክባር ቆመው ለሊቱን ሲጠብቁ የነበሩት ቢላልና ማህጃል ሐበሽ። ከዛ በኋላ ፈስቢር ፈኢነከ ቢአዩኒና የሚለው አንቀጽ ይወርድላቸው። አነሱ ጥበቃው። 623 ላይ ደረስን። የመጀመሪያ መስጊድ ምስረታ ተመሰረተ መዲና። የአዛን ባለቤት የጥሪ ባለቤት ማን ሆኖ ተመደበ ቢላል። ለዚህ ነው ሱነን አቢ ዳውድ ወይነሳይ አልሙልኩ ፊ ቁረይሽ አዳዕወቱ ፊ ልሐበሻ አልቀዷኡ ፊ ልአንሳር ይላል ሐዲሱ። ይህ ሶስቱ ነው ይህን እስልምና መሰረት የጣለው። እኛ ለዚህ በባለቤትነት ያዝን ይሄ ዳዕዋ የአዛን ጉዳይ። ስለዚህ አዛን ደግሞ አምስቱን የእስልምና ማዕከላት የሚያንጸባርቀው አሽሃዱ አን ላ ኢላሀ ኢለላህ አሽሃዱ አነ ሙሐመድ ረሱሉላህ ሀያ አለ ሰላህ ሰላት ተገኘ። ወደ መካ ዙሮ እንደምንሰግደው የሐጅ ተገኘ። ዘካ የውመ ጁምዓ እየሰራን ወደ መስጊድ እንሄዳለን። የዘካ ሸርጥ ተገኘ። የዚህ ባለቤት ማን ሆነ? ቢላል። መዲና አዛን ሲፈተን ቢላል 1000 ሰላት፣ መካም ሲከፈት 100000 ሰላት በቢላል አዛን፣ በይተ መቅደስ ሲከፈትም በዑመር ጊዜ በቢላል 500 ሰላት። ስለዚህ የአዛን ባለቤት ነን እኛ፣ የጥሪ ባለቤት፣ የዚህ መለያ ማለት ነው። ይሄም ክብራችን ነው በቢላል አማካይነት። አጋጣሚ ቢላል እድሜ ልኩም ቢላል ገረባህ ብሎ አልጠራም ስሙን፣ ቢላል ሐበሺ ነበር የሚለው። ለምን? ነቢዩ ሰለላሁ ዐለይሂ ወሰለም ሐበሾችን ሲያከብሩ ስላየ የዛ ዜጋ አባል መሆኑን መርጦ ነው። ይሄ በ624 ላይ ምን ይመጣል? የመጀመሪያው የበድር ጦርነት፣ የመጀመሪያው ሸሂድ በዚህ መሬት ላይ በእስልምና ታሪክ ማህጃል ሐበሺ ነው። ማህጃል ሐበሺ የመጀመሪያው ሸሂድ መላይክ ወርዶ በተዋጋበት ይሄ ማንዱ ታሪካችን ነው። እንግዲህ የመጀመሪያ ህይወቱን የሰዋ ማህጃል ሐበሺ። ለዚህ ብለው ነቢዩ ሰለላሁ ዐለይሂ ወሰለም አርባዓቱ ሚሳዳት ያለጀና ይላሉ፣ አነጃሺ ወማዕጃ ወቢላል ወሉቅማን ልሐኪም። ያ ታሪክ ረዥም ነው፣ አገባበትም ወደዛ። 628 ላይ ልንመጣ ነው፣ ሱሉ ልሕደቢያ። አሁን ሱሉ ልሕደቢያ ላይ የነ ኢብነ ዱግና የመካ የሐበሾች ኃላፊ የነበረ በአጋጣሚ እዛ ሐበሾች የሚባሉ ጎሳዎች ነበሩ፣ መካ ውስጥ ኃላፊ ነበራቸው ኢብነ ዱግና። ድርድሩ ላይ ነቢዩ ሰለላሁ ዐለይሂ ወሰለም በመደገፍ አቡበክር ወደ ሐበሻ ሲሰደዱ መልሶ ኃላፊነትን ሰጥቶ የጠበቃቸው እሱ ነበር። እሱ ባይጠበቃቸው ነበር ያቆያቸው ኑሮ በነቢዩ ጎና አይኖሩም ነበር ማለት እንችላለን። ይሄ 28 ላይ ነው። ከዛ በኋላ ሱሉል ሑደይቢያን ጨርሰው ወደ መዲና ሲመለሱ ምን መጣላቸው? ኢና ፈታሕና ለከ ፈትሐን ሙቢና ወረደላቸው፣ መካን እንደሚከፍቱ አበሰራቸው። ችግሩ ሊቃለለም ያን ጊዜ ለንጉሶች ጥሪ ያደረጉ ስለሙ የሚል ጥሪ ነበር ያሉ። ብቸኛ እስልምና የተቀበለ ነጃሽ ነበረ። በ628 ከዙፋን ወረድ ብሎ ኪስራ ማለ ዳዳቸውን ቀደደ። ሄራክላን ታታ ሞቃው ቀስኩ ቦላከላቸው። ስለዚህ እኛ እድሜያ በንጉስም አንደኛ ነን ማለት ይቻላል። ከዛ በኋላ የኸይበር ጦርነት ሊመጣ ነው። ሀበሻ የተወለዱትም ያሉትን በሙሉ ላክል ብለው ጠየቁት። መካ ሊቀርቱ ነዋል። ነጃሽ 200 መርከቦችን አዘጋጀ። 60 የሚሆኑ ሀበሻ አርያሀ ያለበት የሱ ልጅ ሀበሾች የሰለሙ ማለት ነው። አንዱ መርከብ አቢነዘር ልጃቸው ያለበት እነ ጃፈር ጋር 18 ሀበሾች ያሉበት ሁለቱም መርከብ አሸኛኝ የታደረገ ነጃሽ ደብዳቤ ጻፈ። ከፈለጉኝ እመጣለሁ፣ ካልሆነ ልጆቼ ልክልወታለሁ። መካን ሊከፍቱ ነዋ። በ629 ነጃሽ አንድ እርምጃ ወሰደ። አምር ብን አስ ሞቶ ስለነበረ ስለምና በነቢዩ ጎንሆን መካን ሊከፍቱ ነዋ። አምር ብን አስ ራስ ሞላከላቸው። መካን በ630 ከፈቱ። በዛን ጊዜ እንግዲህ ነጃሺ ሱጁድ ወረደ። ሹክረ ሊላሂ ተዓላ። ያ የለፋበት የደከመበት የመካ መከፈት አከተመ። ይዛ ጃአ ነስሩላሂ ፈቱ ወቁል ጃአ አልሐቁ፣ ሁሉ ተረጋገጠ። በዛን ዕለት ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ልዩ ክብር ለሀበሾች ሰጡ። የውጭውን 360 ጣዖቶች ከፈራረሱ በኋላ ኡሳማ ብን ዘይድ ግመላቸው ላይ ነበር። የውስጥ አካሏን ማጽዳት ነበረባቸው። ያን ጊዜ እንግዲህ የነቢዩላህ ኢብራሂም ዱዓ መተግበሪያ ሆነ። ወጣሂር በይቴ ሊጣኢፊነ ወልዓኪፊነ ወሩካዕ ሰጂድ። ከዑስማን ብን ጠልሓ ቁልፉን አስመጡ፣ አስከፈቱ። የውስጥ አካሏን ያጸዱት እነማን ናቸው? ያን በእብራሂምና በማርያም ስል የተጨባለቀ ቢላልና ኡሳማ ብን ዘይድ ነበሩ። ዑስማን አልገቡም፣ አቡበክር አልገቡም፣ አሊ አልገቡም። ከዛ መቅበሩ ላይ ቆመው መግለጫ ሰጡ። ከዛ በኋላ የዞር ሶላት ደረሰ። ቢላል
ወጣና እሳት አርጋሉ። የመጀመሪያው እሳት መሬትና ሰማይ ቤተላህ ማዕሙርና ቤተላህ የተገናኘበት መላእክት ሱጁድ ወረዱበት ሹክር ለላህ። ያን ጊዜ የመጀመሪያ እሳት ጥሪ እሳት ተደረገ። ከዛ በኋላ ምን አደረጓቸው? የመካ ቁረሾች ያልተዋጠላቸው ነበሩ። አይሄ ባሪያ እንኳን አባታችን ሞተ እንኳን ወገናችን ሞቱ የዛሬውን ጉድ ሳይው ሲሉ ወዳው ጅብሪል ከተፋ ለሰፈር ዜና ይዞ አቡ ሱፊያን በጀርባ ቁቦ ነበር። እኔ አንድ ነገር ብትናገር እችን የቆምኩባት ጠር ሂዳ ትናገራለች ለሙሐመድ እና አልናገርም አለ። ወዳው ያ ዮሐንስ እና ከለቅናኩም ይዘከሪኑ ወንዛ ወጃልናኩም ሹዑበን ወቀባኢላ ሊተዓረፉ እና አክረመኩም እንደላህ አትካፍም ወረድ ነው። ይሄ ዛሬ ብሔር ብሔረሰቦች ብለን 14 ነው የተከበርነው። እኛ ግን ከሻራት መቶ ዓመት በፊት በእኛ ነው የተከበረው የጀመረው ማለት ነው። ከዛ በኋላ እነማንም የነሱ ክብር ያንቀን የታየ ይገነባል። በዛ በኋላ የነጃሺ ህልፈት መጣ። ለነቢዩ ሰለላሁ ዐለይሂ ወሰለም በዋሕይ መጣላቸው። ሶላት አልጋይብ ሰገዱበት፣ የመጀመሪያው ሶላት አልጋይብ። ከዛ በፊት ግን አሁንም በ628 ለነጃሺ ምን ጠየቁት ነቢዩ ሰለላሁ ዐለይሂ ወሰለም? እባክህ አንተ ጋር ያለች ረምላ ቢንት አቢ ሱፊያን በውክልና ጋብቻ እንድትፈጽምልኝ ብለው ጠየቁት። ባይሰልም ኑሮ ወኪል ይሆን ነበር ለነቢዩ ሰለላሁ ዐለይሂ ወሰለም? ባይሰልም ኑሮ አግዳር ነበር? በምንም አይነት። አንዱ ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ያደረጉት ለነጃሺ ክብር ነው። ለምን? እሱ ያን ጊዜ ሴቷ ባባይ ሞተባትን እጇን ማረጋገጥ፣ ወኪል መኖር፣ ምስክር መኖር፣ ሻሃዳ መኖር፣ ማህር መክፈል በሱ የተጀመረ ነው። ዛሬ 2 ቢሊየን ሙስሊም በዓለም ነጃሺ በመሰረተው ሱና ነው ጋብቻ የሚፈጸመው። ይሄም አንዱ ክብራችን እንዳገኘው ነቢዩ ሰለላሁ ዐለይሂ ወሰለም እንደማንም ይህን በተመለከተ ሌሎች ቀሪ ታሪኮች አሉ። በሂጀቱል ወዳዕ ምን ነበረ ምን ተደረገ፣ ይሄም ሌላ ታሪክ ነው። ራሱን የቻለ ታሪክ አለው። ይሄን የመሰለ ታሪክ ባለቤቶችን እነኛ ለዚህ ብሎ በዓለም 2 ቢሊየን ሙስሊም ያከብረኛል እንደኔ የሚያከብሩ የለም የትም ዓለም ብትሄዱ እንደ ሀበሻ። ምክንያቱም የቢላል ሰዎች የነጃሺ ሰዎች ነው የምንባለው፣ የእስላማዊ ስደቱ ሰዎች ነው የምንባለው። እና ይሄ ነው ክብራችን። ይሄን ክብራችንን የሚያውቁ እኛ ማናቀው ጥላቶች እየጠነሰሱ በየጊዜው ይሄን እስልምና ጥላሸት ሊቀቁት ይችላሉ። የኢትዮጵያ ሙስሊሞች አንድነት ከፈጠሩ በአፍሪካ 3ኛ ናቸው፣ በዓለም 9ኛ ናቸው። ደም ቁጥሩ አልወጣም። የላዚህ ትልቁ ማስረጃ የክልል 14 ሙስሊም ህብረተሰብ ብዛት 220,000 ብሎ መዝግቦልኛል። በኢድ ጊዜ ግን 1 ሚሊዮን ተኩል ወጥቶ ሰው አከበረ ይለኛል። እኛ ዘገባውን አልሰራንም። ለዚህ ብዬ የአፋር የሶማሌ ክልሎች ወስያ ምላችሁ ሁላችሁም ኗሪ አይደለንም። የህዝብ ቆጠራ ታሪክ እየመጣ ነው፣ ምርጫ እየመጣ ነው። የህዝብ ቆጠራ እናንተ በእጃችሁ ይዛችሁ ህዝባችሁን ካልቆጠራችሁ እውነታውን ካላወጣችሁልኝ የኢትዮጵያ ሙስሊም አሃዝ አይወጣም። የኢትዮጵያ ሙስሊም አሃዝ በትክክል የሚቆጠር ከዚህ በላይ ሆኖ ይገኛል። ያ ነው የሚያስደነግጣቸው፣ የሚያሳስባቸው፣ የሚያስፈራቸው። እውነት እንዲወጣ አይፈልጉም። እውነትን ለማውጣት ይሄ ስብስብ ከእናንተ የበለጠ የለምና አደራ አደራ የምለው ምንድን ነው? በቅንነት ለመጪውም ትውልድ ለሀገራችንም ሰላም መረጋጋት እንዲባል የኢትዮጵያ ሙስሊም የሌለበት ሰላም ደግሞ የት ቦታ ሊመጣ ይችላል? ሶማሌ በጀርባው ሶማሌ ነው ያለው። አፋር በጀርባው ጅቡቲ ነው ያለው። በኒሻንጉል በጀርባው ሱዳን ነው ያለው። የኢትዮጵያ ሙስሊም ያላቀፈ ስርዓት የፈለገውን ደህንነት ቢኖር በምንም አይነት ሰላምና መረጋጋት ትቆመች። እኛ የሰላም ሰዎች ነን። አገራችንን ለመገንባት የኛ ወሳኝ ሚና ነው። የውጭ ግንኙነታችን ከጥንት ጀምሮ መካከለኛ ምስራቅ ጋር ስለሆነ ይሄን ትኩረት አድርገን ይሄን የቤት ስራ የእኛ ነው ባለቤትነት ያለብን በዚህ ነው። ተረክሮ ወሰላሙ አለይኩም ወረመቱላ።